ሰላም አዲስ ጆብስ ቤተሰቦች ዛሬም እንደተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል አብራችሁን ቆዩ የመጀመሪያው ክፍት የስራ ቦታ በናሽናል ኢንሹራንስ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ጁኒየር ክሌምስ ኦፊሰር ተፈላጊ የትምህርት ደረጃ በቢዝነስ ማኔጅመንት በኢኮኖሚክስ በማኔጅመንት የመጀመሪያ ዲግሪ ሁለተኛው ክፍት የስራ ቦታ በአዲስ ኢንተርናሽናል ባንክ ወጣ ሲሆን የስራ መደቡ መጠሪያ አይቲ ግራጁዌት ትሬኒንግ ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ በኮምፒውተር ኢንጂነሪንግ በአይቲ በሶፍትዌር ኢንጂነሪንግ የመጀመሪያ ዲግሪ ሶስተኛው ክፍት የስራ ቦታ በገዳ ባንክ ወጣ ሲሆን የስራ መደቡ መጠሪያ ማኔጅመንት ትሬኒንግ ተፈላጊ የትምህርት ደረጃ በአካውንቲንግ በማኔጅመንት በኢኮኖሚክስ በቢዝነስ አድሚኒስትሬሽን በኮምፒውተር ሳይንስ በአይቲ እንዲሁም ተያያዥ የትምህርት ዘርፎች ሁለተኛ ዲግሪ አራተኛው ክፍት የስራ ቦታ በፀሐይ ኢንሹራንስ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ሴክሬታሪ ካሸር ተፈላጊ የትምህርት ደረጃ በሴክሬታሪያል ሳይንስ 10 ፕላስ 4 ወይንም ዲፕሎማ ያለው ያላት አምስተኛው ክፍት የስራ ቦታ በአዋሽ ባንክ ወጣ ሲሆን የስራ መደቡ መጠሪያ ብራንች ማናጀር ተፈላጊ የትምህርት ደረጃ በአካውንቲንግ በቢዝነስ አድሚኒስትሬሽን በኢኮኖሚክስ በማኔጅመንት እንዲሁም ተያያዥ የትምህርት ዘርፎች የመጀመሪያ ዲግሪ ስድስተኛው ክፍት የስራ ቦታ በብሪቲሽ ኤምባሲ ወጣ ሲሆን የስራ መደቡ መጠሪያ ፐርሰናል አሲስታንት ተፈላጊ የትምህርት ደረጃ በኦፊስ ማኔጅመንት በሴክሬታሪያል ሳይንስ ዲፕሎማ ወይንም የመጀመሪያ ዲግሪ ሰባተኛው ክፍት የስራ ቦታ በአዲስ ጆብስ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ አይቲ ኦዲተር ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ በኮምፒውተር ኢንጂነሪንግ በአይቲ እንዲሁም ተያያዥ የትምህርት ዘርፎች የመጀመሪያ ዲግሪ የነዚህን ክፍት የስራ ቦታዎች ሙሉ መረጃ ለማግኘት እንዲሁም በየቀኑ የሚወጡ አዳዲስ ክፍት የስራ ቦታዎችን ለመከታተል ዌብሳይታችንን addisjobs.net ይጎብኙ።